ጤና ስጥልን እንደምናምስታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለት አርብ የካቲት 15 2016 ዓ ምት አውደ ዜና ተጀምሯል በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን የቢዝነስ ና መጣኔ ሀብት ዘገባዎችንም ሰዓቱን ጠብቆ ወደ እናንተ ይደርሳል ዜናውን እየመራሁ እኔ ካሰኝድጋ ከእናንተ ጋር ቆይታ አድርጋለሁ አብራችሁን ቆዩ በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአዲስ አበባ ባለፉት ስድስት ወራት 15 የሳት ቃጠሎ የሆነ ተብሎ መፈጸማቸው መነገሩን ህወሀት በሰሜኑ ጦርነት ወቅት እጃቸውን በመስጠት ምስጢር አሳለፈው ሰጥተዋል ያላቸውን የፓርቲው አመራሮችን ማሰናበቱንና በአዲስ አበባ የሚገኙ ዓለም አቀፍ ትምህርት ቤቶች ፈተናዎችን እንዳይሰጡ ተጥሎባቸው የቆየው እገዳ መነሳቱን የተመለከቱ መረጃዎችን ጨምሮ ወደ እናንተ እናደርሳችኋለን አብራችሁን ቆዩ በቅድሚያም በአዲስ አበባ ባለፈው ስድስት ወራት 15 የሳት ቀጠሮዎች ሆነ ተብሎ መፈጸማቸው ተነገረ የኢትዮጵያ ፌዴራል ፖሊስ በ2016 በጅት ዓመት በሀገር አቀፍ ደረጃ በ 6 በስድስት ወራት የደረሱትን የ139 የሳት ቀጠሮ መንስዎችን በፎረንሲንግ መርመራ ጣርቶ ውጤቱን ይፋ አድርጓል በዚሁ መሰረት በኤሌክትሪክ ቴክኒክ ችግር ምክንያት 73 ቀጥሎ የደረሰ ሲሆን በሜካኒካል ችግር 19 ኢንሹራንስ ለማግኘት የራሳቸውን ጥቅም ለማስጠበቅ ወይም ሌላ ሰው ላይ ጉዳት ለማድረስ ሆን ተብሎ በሰው አማካኝነት የደረሱ ጥቃቶች 15 በችልተኝነት 15 ና በሌሎች ምክንያቶች ስምንት መሆናቸውን ፖሊስ አስታውቋል ባለፉት ስድስት ወራት ከተከሰቱት 139 የእሳት ቃጠሎዎች 130 ዎቹ በአዲስ አበባ ዘጠኞቹ ደግሞ በክልሎች የተከሰቱ መሆናቸውን ከፌዴራል ፖሊስ የተገኘው መረጃ ያመለክታል ቃጠሎ ከደረሰ ጉዳቱ ለመቀነስ ማጥፋት ተገቢ ቢሆንም ከጠፋ በኋላ ግን መረጃውን እንዳይጠፋ ቦታው ሳይነካካ ሪፖርት ማድረግ እንደሚገባ ፖሊስ አስታውቋል ቃጠሎው በፎረሲንግ ምርመራ እስካልተረጋገጠ ድረስ የደረሰው በዚህ ምክንያት ነው ብሎ መፈረጅ ምርመራውን አስቸጋሪ ከማድረጉም በላይ በፍትህ ስርዓቱ ላይ ከፍተኛ ተጽዕኖ እንደሚያሳድርም ፖሊስ መግለጹን ከኢትዮጵያ ፌዴራል ፖሊስ የተገኘው መረጃ ያመለክታል ህወሀት በሰሜኑ ጦርነት ወቅት እጃቸውን በመስጠት ምስጢር አሳልፈው ሰጥተዋል ያላቸውን የፓርቲው አመራሮችን አባረረ ህዝባዊ ወያኔ ድህርነት ትግራይ ህወሀት በሰሜኑ ጦርነት ወቅት በፌዴራል መንግስት ቁጥጥር ስር ውለው ከነበሩት ከፍተኛ አመራሮቹ ውስጥ ኬርያ ኢብራሂም እና ሙሉ ገብረ እግዚአብሔር ከማዕከላዊ ኮሚቴ እንዲሁም ከፓርቲው አባልነታቸው ማሰናበቱን ይፋ አድርጓል ህወሀት በጦርነቱ ወቅት እጅ ሰጥተዋል ያላቸውን የማዕከላዊ ኮሚቴ አባልነትን በተመለከተ ለረጅም ጊዜ ሲንጓተት የቆየውን ውሳኔ ያስተላለፈው ሁኔታዎች በመገምገም ና የፓርቲውን ህገ ደንብ በመከተል መሆኑን ዛሬ ባወጣው መግለጫ ጠቅሷል በዚህም መሰረት እጃቸውን በመስጠትና ምስጢር አሳለፈው በመስጠት የተገመገሙት የቅድመው የፌዴሬሽን ምክር ቤት አፈጉባኤ ኪሪያ ና የትራንስፖርት ሚኒስተር ሚኒስትር ዴታው ሙሉ ገብረ እግዚአብሔር ከማዕከላዊ ኮሚቴነትእና ከፓርቲ አባልነታቸው መባረራቸውን ፓርቲው አስታውቋል በእስር ላይ ከነበሩ አመራሮች መካከል ዶክተር አዲስ አለም ባሌማ ና ዶክተር አብርሃም ተከስተ በፓርቲው የስራ አስፈጻሚ ኮሚቴ አባልነታቸው እንዲቀጥሉ ውሳኔ ማስተላለፉ ተሰምቷል ህወሀት በከፍተኛ አመራሮቹ ላይ ይህን ውሳኔ ያሳለፈው የፓርቲው ማዕከላዊ ኮሚቴ ትናንት ሐሙስ የካቲት 15 2016 ዓ ም ካደረገው ስብሰባ በኋላ መሆኑን ጠቅሷል በትናንቱ ስብሰባ ከባድ ጸጸት እንደተሰማቸው መግለጻቸው የተነገረላቸው ሁለቱ ተሰናባቾች ወደፊት በተሰማሩበት የስራ መስክ ህዝቡን ለማገልገል እና ለመካስ እንደሚሰሩ ቃል መግባታቸውን የፓርቲው መግለጫ ጠቅሷል ፓርቲው በመግለጫው አክሎም ዶክተር ሰሎሞን ኪዳኔ የኮሎኔል አጽባ አረጋዊ ወይዘሮ ኪሮስ ሀጎስ እና ዶክተር ረዳይ በርሄ የማዕከላዊ ኮሚቴ አባል ሆነው እንደሚቀጥሉም ገልጿል በአዲስ አበባ የሚገኙ ዓለም አቀፍ ትምህርት ቤቶች ፈተናዎችን እንዳይሰጡ ተጥሎባቸው የቆየ እገዳ ተነሳላቸው በአዲስ አበባ ያሉ ዓለም አቀፍ ትምህርት ቤቶች የሀገሪቱን ስርዓተ ትምህርት እንዲከተሉ በተደጋጋሚ ቢነገሩም ፈቃደኛ ባለመሆናቸው ተማሪዎቹ የስድስተኛ ስምንተኛ ና አስራሁለተኛ ክፍል ፈተናዎች እንዳይወስዱ ማገዱን የአዲስ አበባ ከተማ ትምህርት ቢሮ አስታውቆ ነበር በእነዚህ ትምህርት ቤቶች ላይ የሚማሩ በርካታ ኢትዮጵያውያን እያሉ የሌላ ሀገር ስርዓተ ትምህርት ተምረው የሀገሪቱን ፈተና መስጠት አግባብነት እንደሌለውም ቢሮ መናገሩ ይታወሳል ትምህርት ቤቶቹ ለተማሪዎቻቸው ጎን ለጎን የኢትዮጵያ ስርዓተ ትምህርትን ማስተማር መጀመራቸውን ሸገር ዘግቧል በመሆኑም የ12ተኛ ክፍል ብሔራዊ ፈተናን ጨምሮ ክልላዊ ፈተናዎችን እንዳይሰጡ ተጥሎባቸው የቆየ ውገዳ እንደተነሳላቸውም ተነግሯል በአዲስ አበባ ከተማ ስራ 9 ዓለም አቀፍ ትምህርት ቤቶች እንዳሉ ዘገባው ያሳያል የተወዳጁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠሉ ናቸው ወደ ሁለተኛው ክፍለ ጊዜ የዘገባ ጥንቅራችን ስናልፍ ደግሞ ጤና ልማትና ጸረ ወባ ማህበር በአማራ ክልል በ97 የጤና ተቋማት አስፈላጊ የህክምና ምርቶችንና አቅርቦቶችን እያሰራጨው ነው ማለቱን የአንጋፋው ድምፃዊ ጌታቸው ካሳ ቅብር መፈጸሙን እንዲሁም የየመኑ ሀውቲ አማጼ ቡድን በቀ ባህር የሚወስደውን እርምጃ እንደሚያጠናክር መግለጹን ጨምሮ ሌሎች ዘገባዎችን ራቢያ ክድር ይዛለች ተከታትለን መለስ በድጋሚ አብራችሁን ቆዩ በወይዘሮ ሙሉ ግርማ የተመሰረተው ላይፍ ሴንተር ኢትዮጵያ አመታዊ የገቢ ማሰባሰቢያ መርሃ ግብር አዘጋጀ በወይዘሮ ሙሉ ግርማ የተመሰረተው ላይፍ ሴንተር ኢትዮጵያ በአዲስ አበባ በአማራ ክልል ዋግ ህምራ ሰቆጣ መቶ በላይ መበለቶችን ና ከሁለት መቶ ሰማኒያ ወላጅ ያጡ ለችግር የተጋለጡ ልጆችን በመርዳት ላይ የሚገኝ ድርጅት ሲሆን መጋቢ 05 ቀን 2016 በከተማችን አዲስ አበባ የገቢ ማሰባሰቢያ ዝግጅት አዘጋጅተዋል በዚህም ሁሉም የማህበረሰብ ክፍል የዚህ የገቢ ማሰባሰቢያ ያ ፕሮግራም በሚችለው ሁሉ አጋር እንዲሆንና ከፍተኛ ችግር ውስጥ ያሉ ሴቶችና ህጻናትን እንዲያግዙ በማዕከሉ በተሰጠው ጋዜጣዊ መግለጫ ላይ ጥር ቀርበዋል ላይፍ ሴንተር ኢትዮጵያ የድርጅቱ መስራች ወይዘሮ ሙሉ ግርማይ በስደት ከሚኖሩበት አሜሪካ ሀገር ወደ ኢትዮጵያ ቤተሰብ ለመጠየቅ በመጡበት ወቅት የወላጅ አልባ ህጻናትና የችግረኛ እናቶች አስቸጋሪ ህይወትን ለመቀየር ችግር ላይ ያሉ ወገኖችን ለመርዳት በ205 የተመሰረተ የበጎ አድራጎ ድርጅት ሲሆን ላለፉት 11 አመታት ወላጅ አልባ ና መበለቶችን እየረዳ የሚገኝ ድርጅት ነው ብለዋል ከፕሮጀክቶቻችን በሚከናወኑባቸው አካባቢዎች ለምሳሌ ከአዲስ አበባ በአማራ ክልል ውስጥ ደግሞ ከዋግ ምራ ኦሮሚያ ያልናቸው ደግሞ ከመቂ ከተማ መዋቅር ጋር ጥሩ ግንኙነት አለ በተለይ አዲስ አበባን እና ዋግ መካከል ያለንን ግንኙነት በተለይ ደግሞ የአዲስ አበባ። ላይፍ ሴንተር ህጋዊ መንግስታዊ ያልሆነ አገር በቀል ሲቪል ሶሳይቲ ድርጅት ሆኖ የሲቪል ማህበረሰብ ድርጅት ሆኖ ከመጀመሪያው ፈቃድ ያገኘው ከፊድሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ነው ያ ድርጅት ይህንን የድርጅቱን ህጋዊ ሰውነት ማረጋገጥ ብቻ ሳይሆን ከቅድም እንደነገር ናቸው ፋይናንሻል ብቻ ሳይሆን ማቴሪያል ሰፖርት ሁሉ የድርጅቱ ዲሬክተር ና መስራች ናቸው ጤና ልማትና ጸረ ውባ ማህበር በአማራ ክልል በ 9 ሰባት የጤና ተቋማት አስፈላጊ የህክምና ምርቶችና አቅርቦቶችን እያሰራጨው ነው አለ ጤና ልማትና ጸረ ውባ ማህበር በአማራ ክልል ተደራሽ ባልሆኑ አምስት ዞኖች ለሚገኙ የጤና ተቋማት አስፈላጊ የህክምና ምርቶችና አቅርቦቶችን የማሰራጨት ስራ መጀመሩን አስታውቋል ማህበሩ ከአማራ ክልል ጤና ቢሮ ለዞኖችና ወረዳ ጤና ተቋማት መድኃኒት እንዲያጓጉዙ በቀረበለት ጥያቄ መሰረት ከአባላቱ በተሰበሰበ ገንዘብ በደቡብ ጎንደር ሰሜን ምዕራብ ምስራቅ ጎጃም ና አዊ ዞኖች ለሚገኙ 97 የጤና ተቋማት አስፈላጊ የህክምና ምርቶች ና አቅርቦቶችን ማሰራጨት መጀመሩን ገልጿል ወደ እነዚህ አካባቢዎች መሰራጨት ከጀመሩ የህክምና ምርቶች ና አቅርቦቶች መካከል የጸረ ወባ የጸረ ኤች አይቪ የቲቪ የክትባት አንቲባዮቲክ ና ሌሎች መድኃኒቶች እንደሚገኙበት ጤና ልማት ና ጸረ ወባ ማህበር አስታውቋል ይህ ጥረት በጤና ልማት ና ጸረ ወባ ማህበር ብቻ የሚፈታ ባለመሆኑ ጉዳዩ የሚ መለከታቸው የመንግስት ተቋማት አለም አቀፍ የሰብዊ ድጋፍ አድራጊ ድርጅቶች ና የሲቪል ማህበረሰብ ድርጅቶች የችግሩን አሳሳቢነት በመረዳት የበኩላቸውን እንዲወጡ ሲል ጤና ልማትና ጸረ ወባ ማህበር ጥሪውን አስተላልፏል የአንጋፋው ድምፃዊ ጌታቸው ካሳ ስራ ቀብር ተፈጸመ የአንጋፋው ድምፃዊ ጌታቸው ካሳ ስርአተ ቀብር በመንበረ ጸባዎት ቅደስ ስላሴ ካቴድራል ዛሬ ተፈጽመዋል በቀብር ስነ ስርአቱ የአርቲስቱ ቤተሰቦች ወዳጆች የሙያ አጋሮች የመንግሥት የስራ ኃላፊዎች እንዲሁም የሙያ አድናቂዎቹ ተገኝተዋል አንጋፋው ድምፃዊ ጌታቸው ካሳ ግማሽ ምዕተ አመትን በተሻገረ የሙዚቃ ስራው ዘመን አይሽሬ ሙዚቃዎችን ለአድማጮች አበርክቷል ድምፃዊ ጌታቸው የኢትዮጵያ ሙዚቃ ደቂቃ ካዘመኑ ባለሙያዎች አንዱ ሲሆን በሙያ ስራው አንቱታንም አትርፏል የአዲስ አበባ ከተማ ባህል ኪነ ና ቱሪዝም ቢሮ ከኢትዮጵያ ሙዚቀኞች ማህበራት ህብረት ጋር በጋራ በመሆን ለድምፃዊ ጌታቸው ካሳ የስንብት መርሃ ግብር ዛሬ በብሔራዊ ቲያትር አካሂደዋል ድምፃዊው ባደረበት ህመም በህክምና ሲረዳ ቆይቶ የካቴት 12 ቀን 2016 ከዚህ ዓለም በሞት መለይቱ ይታወሳል የየመን ሁቲ አማጺ ቡድን በቀይ ባህር የሚወስደው እርምጃ እንደሚያጠናክር ገለጸ የእስራኤልና ሐማስ ጦርነትን ተከትሎ ከታጣቂው የሐማስ ቡድን ጎን መሆኑ ያስታወቀው የየመኑ አማጺ ቡድን የእስራኤል አሜሪካና ብሪታንያ ጋር ንክኪ የሆኑ የንግድ መርከቦችን ማጥቃቱን ቀጥሏል የሁቲ አማጺያን በቀይ ባህር ላይ በሚያደርሰው ጥቃት ምክንያት የዓለም ንግድ በመጎዳት ላይ ሲሆን የግብፅ ስዊዝ ካናል መስመርም የሚያስተናግዳቸው መርከቦች ቁጥር በመቀነሱ በግ ግማሽ ያህል ገቢው መቀነሱን ግብጽ አስታውቃለች አማጺ ቡድኑ በዛሬ ሁለት ደግሞ በባብኤል ማንዲብ ና ኤደን ባህረ ሰላጤ የንግድ መስመር ላይ በሚመላለሱ መርከቦች ላይ የሚያደርሰውን ጥቃት እንደሚቀጥልበት ማስታውቁን አልአረቢያ ዘግቧል የሁቲ አማጺ ቡድን መሪ አብዱል ማሊክ አልሁቲ በቴሌቪዥን የቀጥታ ስርጭት በተላለፈው ንግግራቸው የቀይ ባህር ና አረቢን ባህር ላይ እየተወሰደ ያለው ኦፕሬሽን ስኬታማ ነው ይህንንም እንቀጥልበታለን ሲሉ ተደምጠዋል የቀይ የባህር ትራንስፖርት ካለም ንግድ የ35 3 በመቶ ድርሻ ያለው ሲሆን 12 በመቶ የሚሆነው የቀይ ባህር ትራንስፖርት በሁቲ አማጽያን ጥቃት ምክንያት እንደ ተስተጓጎለ ተገልጿል ግብጽ በበኩሏ ከስዊዝ ካናል ስታገኝ ከነበረው ገቢ የ50 5 በመቶ ቅናሽ እንዳሳየችም አስታውቃለች ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጡ ናቸው ውድ ተመልካቾቻችን አሁን ደግሞ የቢዝነስና እና መጣኒያት ጉዳዮች የሚቀርቡበት ሳ ላይ ደርሰናል መረጃዎችን ዳሩሰላም ተሸመ ታቀርብናለች በድጋሚ አብራችን ቆዩ የ የተወደራሽ ተመልካቾቻችን ከቢዝነስ ዘገባዎቹ ጋር ዳሩሰላም ተሾመነኝ ነኝ አብራችን ቆዩ ኬንያ ከኢትዮጵያ የሚታገኘው የኤሌክትሪክ ኃይል አቅርቦት በከፍተኛ ሁኔታ መጨመሩን ገለጸች ኬንያ ከኢትዮጵያ የማገኘው የኤሌክትሪክ ኃይል አቅርቦት በከፍተኛ ሁኔታ እየጨመረ ይገኛል ስትል መግለጿን ቢዝነስ ዴይሊ አፍሪካ ድረገጽ አስነብቧል ዜጎቼ በየቀኑ ከሚጠቀሙት የኤሌክትሪክ ፍጆታ ውስጥ 11 በመቶ የሚሆነው ከኢትዮጵያ የማገኘው ነው ስትል ኬንያ ገልጻለች ኬንያ ከባለፈው አመት ጥሮር ጀምሮ ከኢትዮጵያ 200 ሜጋዋት ኤሌክትሪክ መጠቀም መጀምሯን ያመላከተው ዘገባ በሶስት አመት ባነሰ ጊዜ ውስጥ በእጥፍ በማሳደግ 400 ሜጋዋት ለመግዛት ማቀዷን አስታውቃለች ኬንያ ከኢትዮጵያ የምታገኘው የኤሌክትሪክ አቅርቦት ወሳኝ መሆኑንና በድርቅ ወራት ወቅት ከሀገር ውስጥ የኤሌክትሪክ አቅራቢዎች የምታገኘው ኤሌክትሪክ በከፍተኛ ሁኔታ ሲቀንስ እጅጉን እያረጋጋላት እንደሚገኝ ዘገባው አመላክቷል ከኢትዮጵያ የሚገኘው ኤሌክትሪክ በወሳኝ ወቅት የሚገኝ ነው ስትልም ገልጻለች ኬንያ በዋነኝነት የኤሌክትሪክ ኃይል የምታገኘው ከጂኦተርማል 40 በመቶውን ከሃይድሮ 24 በመቶ ከንፋስ ኃይል 17 በመቶ መሆን የጠቆመው ቢዝነስ ዴይሊ አፍሪካ በአራተኝነት ከኢትዮጵያ የምታስገባው ኤሌክትሪክ ኃይል መሆኑን ጠቁሟል ኬንያ ከኢትዮጵያ በተጨማሪ ከኡጋንዳ የኤሌክትሪክ ኃይል በመግዛት ላይ እንደምትገኝም ተጠቁሟል የኢትዮጵያ ቡና ላኪዎች ማህበር የቡና ምርምር ኢንስቲትዩት ሊያቋቁ መሆኑን አስታወቀ የኢትዮጵያ ብሔራዊ ቡና ማህበር የቡና ስራና ንግድ ሳይንሳዊ አሰራርን ተከትሎ እየተሰራ እንዳልሆነ አስታውቋል የማህበሩ ፕሬዚዳንት ዶክተር ሁሴን አምቦ በኢትዮጵያ ውስጥ በቡና ስራዎች ላይ ተሰማርተው ያሉ ባለሙያዎች ስለ ቡና በቂ እውቀት እንደሌላቸው ይህም የስርአተ ትምህርቱ ችግር መሆኑን አንስተዋል ሀገሪቱ ከውጭ ንግድ ከምታገኘው ገቢ ውስጥ ትልቁ ድርሻ ቡና ሆኖ ሳለ በዩኒቨርሲቲዎች ስለ ቡና የሚሰጠው ትምህርት ከአንድ ኮርስ ያልበለጠ ነው ይህ መሆኑ ያሳዝናል ሲሉ አክለው ተናግረዋል የቡና አምራች አርሶ አደሮች ስለ ቡና ስራ እየተማሩ ያሉት አንድ ኮርስ ብቻ በወሰዱ የሰብል ሙያተኞች ነው ያሉት ፕሬዝዳንቱ በዚህ ምክንያት የኢትዮጵያ ቡና ስራ በተለምዶና ና ኋላ ቀር በሆኑ አሰራሮች እንዲመራ እንዳደረገውም ተናግረዋል ይህን ችግር ለመፍታትም በቡና ምርት ሽያጭ ና ተያዥ ጉዳዮች ላይ ያሉ ችግሮችን መፍታት የሚያስችል የቡና ምርምር ኢንስቲትዩት ለማቋቋም መወሰናቸውን ዶክተር ሁሴን አምቦ ተናግረዋል ኢንስቲትዩቱ ይርጋ ጨፌ ቡና ኢንስቲቱት በሚል ስያሜ እንዲቋቋም የተገለጸ ሲሆን ከ ቢሊዮን ብር በላይ በጀት እንደሚፈጅም ተገልጿል በጌዲዮ ዞን በይርጋ ጨፌ እንደሚቋቋም የተገለጸው ይህ ኢንስቲቱት በድላ ዩኒቨርሲቲ ስር እንደሚሆን ፕሬዝዳንቱ ተናግረዋል የድላ ዩኒቨርሲቲ ፕሬዚዳንት ዶክተር ችሮታ በበኩላቸው ኢትዮጵያ ከቡና በምታገኘው ጥቅም ልክ ምርቱ በሰለጠነ የሰው ኃይል እንዲመራ የሚያደርግ ስርዓት እንዳልዘረጋች መናገራቸውን አልአይን ዘግቧል በድላ ዩኒቨርሲቲ ስር ሆኖ ይቋቋማል የተባለው የእርጋለም ቡና ኢንስቲትዩት ሙሉ ትኩረቱን በቡና ምርት ንግድ ጣእም ማሻሻል ና ተያያዥ ችግሮች በሚፈቱበት መንገድ ላይ ያደርጋል ሲሉም ፕሬዝዳንቱ ጠቅሰዋል ከኢትዮጵያ ጠቅላላ ህዝብ ውስጥ ሲሶ ወይም 33 ሚሊዮን ህዝብ በቡናና ተያያዥ ስራዎች ሰዎች የሚተዳደር ሲሆን ከ5 ሚሊዮን በላይ ያህሉ ደግሞ የቡና ገበሬዎች መሆናቸውን ይጠቁማል የአሜሪካ ኩባንያ ጨረቃ ላይ መንኮራኩር በማሳረፍ የመጀመሪያው የንግድ ኩባንያ በመሆን ታሪክ መስራቱ ተዘገበ ሂውስተን መቀመጫውን እያደረገው ኢንቲቲቭ ማሽንስ ኦዲሲስ የተሰኘውን ሮቦት በጨረቃ ደቡብ አቅጣጫ ያሳረፈ ሲሆን ሮቦቱ ማረፉን ለማረጋገጥ ተቆጣጣሪዎች ጥቂት ደቂቃዎችን በወስድባቸው መሳካቱን ገልጸዋል የበረራ ዳይሬክተሩ ቲም ክራይን እኛ የምናረጋግጠው ያለ ጥርጥር መሳሪያዎቻችን በጨረቃ ላይ መሆናቸውንና መረጃ እያስተላለፍን መሆኑን ነው ብለዋል ዜናው ለንግድ ኩባንያዎች ብቻ ሳይሆን በአጠቃላይ ለአሜሪካ የጠፈር ፕሮግራም መሰረታዊ ነው ተብሏል የአሜሪካ ንብረት በጨረቃ ላይ ያረፈው በአውሮፓውያኑ በ1977 በመጨረሻው የአፖሎ ተልእኮ ወቅት መሆኑም ተገልጿል የአሜሪካ የጠፈር ኤጀንሲ ናሳ በኦዲሴስ ላይ ለስድስት ሳይንሳዊ መሳሪያዎች የሚሆን ቦታ መግዛቱን ገልጿል ዋና አስተዳዳሪው ቢል ኔልሰን ድል አድራጊ በማለት ለገለጹት ተልኮ ለኢንቲቲቭ ማሽንስ የእንኳን ደሳ ላችሁ መልእክታቸውን አስተላልፈዋል አሜሪካ ወደ ጨረቃ ተመልሳለች ዛሬ በሰው ልጅ ታሪክ ውስጥ ለመጀመሪያ ጊዜ የንግድ ኩባንያ የአሜሪካ ኩባንያ ጉዞን ጀምሮ አሳግቷል እናም ዛሬ የናሳ የንግድ አጋርነትን ሀይልና ተስፋ ቀን ነው ብለዋል የታለመው የ ማረፊያ ቦታ ማላፐርት ተብሎ ከሚጠራው አምስት ኪሎ ሜትር ከፍታ ካለው የተራራ አጠገብ ያለ የተሰነጠቀ መሬት ነበር ይህም ናሳ በመጪዎቹ አስርት ዓመታት የጠፈር ተጓዦችን ለመላክ ካሰባቸው እጩ ቦታዎች ውስጥ እንደሚገኝም ተገልጿል የተወደዳሽ ተመልካቾቻችን እስካሁን ስትከታተሉት የነበረው የቢዝነስ ና ምጣኔ ሀብት ጉዳዮችን የሚዳስሰው የቢዝነስ ዘገባችን ይህን ይመስል ነበር አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሆንላችሁ የተወዳጅ ተመልካቾቻችን ስትከታተሉት የነበረው የአውደ ዜና የመረጃ ጥንቅራችን ይህን ይመስል ነበር አብራችሁን ስለነበራችሁ መስጋናችን ከልብ ነው በያላችሁበት መልካም ምሽት